ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምናላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የሴት ብልታችሁ ውስጥ ያለውን ጠረን ለማስወገድ ማድረግ ያለባችሁን ስምንት ተፈጥሯዊ መንገዶችን እጅግ በጣም በሚገባና በስፋት የምነግራችሁ ይሆናል ማለት ነው እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እንዲሁም ደግሞ በቅንነት ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስልባክብሮ ትጠይቃችኋለው እስከ ፍጻሜው አብረን እንቆይ አብዛኛዎቹ ሴቶች ከማጸናቸው ወይም ደግሞ ከብልታቸው የተወሰኑ ሽታዎችን ያስተውላሉ የሴት ብልት ተፈጥሯዊ ጠረን ቢኖረውም ብዙ ምክንያቶች ግን በሴት ብልት ውስጥ መጥፎ ሽታን ሊያስከትሉ ይችላሉ ለምሳሌ ኢንፌክሽን ወይም ብልታችሁን በደንብ አለማጽዳት ጠረንን ሊያስከትል ይችላል የሴት ብልት ሽታ በተፈጥሮ መንገድ ሊወገድ ይችላል አንዳንድ የአኗኗር ዘይቤዎችን መከተል የሴት ብልት ጠረናችሁን ለመከላከልና ለማስወገድ ይረዳችኋል የሴት ብልትን ንጽና መንከባከብ ደስ የማይል ሽታ እንዳይታይ ይረዳል ታዲያ የሴት ብልታችሁን ጠረን ጤናማ ለማድረግ ማድረግ ያለባችሁን ስምንት ተፈጥሯዊ መንገዶችን አሁን አንድ በአንድ ዘርዝሬ የምነግራችሁ ይሆናል አንደኛ ብልትን ከፊት ወደ ኋላ ማጽዳት ነው ይህ ወደ ብልታችሁ ውስጥ ባክቴሪያ እንዳይገባ ይረዳቸዋል አንዳንድ ሴቶች ብልታቸውን እንዴት ማጽዳት እንዳለባቸው አያውቁም ብልታችሁን ከፊንጢጣ ወደ ብልት የምታጸዱ ከሆነ ፊንጢጣ አካባቢ ያሉ በርካታ ባክቴሪያዎች ወደ ብልት ውስጥ እንዲገባ ያደርጋሉ እነዛ ባክቴሪያዎች ደግሞ የሴት ብልት ፈሳሽን እንዲሁም ደግሞ ጠረንን ሊያስከትሉ ይችላሉ ወደ ኢንፌክሽን የሚመሩ ይሆናል ዚህ ብልታችሁን በምታጸዱበት ጊዜ ምንጊዜም ማድረግ ያለባችሁ ከብልታችሁ ከላይ ወደ ታች ወደ ፊንጢጣ እንጂ ማጽዳት ያለባችሁ ፈጽሞ ከፊንጢጣ ወደ ብልት ማጽዳት የለባችሁም ይህ ለከፍተኛ ባክቴሪያ ተጋላጭ ያደርጋችኋል እንዲሁም ኢንፌክሽንን በከፍተኛ ሁኔታ ያስከትልባችኋል ይህ ደግሞ መጥፎ የብልት ጠረን እንዲኖር ያደርጋል ስለዚህ ራሳችሁን በምታጸዱበት ጊዜ ምንጊዜም ከላይ ወደ ታች ማጽዳትን ልብ ማለት ይጠበቅባቸዋል ሁለተኛ መፍትሄ ደግሞ የግብረ ስጋ ግንኙነት ከፈጸማችሁ በኋላ ሽንታችሁን ብትሸኑ ይመረጣል ይህ አንዳንድ ባክቴሪያዎችን ሪሞቭ ለማድረግ ይጠቅማቸዋል ከግብረ ስጋ ግንኙነት በኋላ ሽንታችሁን መስናት እጅግ በጣም ጠቀሜታ አለው አንዳንድ ጎጂ ባክቴሪያዎችን ልታስወግዱ ትችላላችሁ ስለዚህ ይህንን ልማድ ምንጊዜም ማድረግ ይጠበቅባቸዋል ግብረ ስጋ ግንኙነት ካረጋችሁ በኋላ ራሳችሁን ማጽዳት አለባችሁ ወይም ደግሞ መንከባከብ ይጠበቅባቸዋል ሶስተኛ ብልታችሁን ከሽቶ በጸዳ ሳሙና ማጽዳት ወይም ደግሞ ጠረን ያለው ሳሙናን ለብልት ማጽዳት ፈጽሞ መጠቀም የለባችሁም ብዙ ጊዜ በርካታ ሴቶች ልብ የማይሉት ነገር ጠረን ያለው ነገርን ብልታቸው ላይ በሚጠቀሙበት ጊዜ ጠረንን ለማስወገድ የተፈጥሮ የማህፀናቸውን ጠረን ወይም ደግሞ የብልታቸውን መጥፎ ጠረን የሚያስወግድላቸው ይመስላቸዋል ነገሩ እንደዚህ ነው የሴት ልጅ ብልት ራሱን በራሱ የሚያጸዳ ድንቅ ተፈጥሮ ነው ስለዚህ የተለየ ኬሚካል ወይም ደግሞ ሳሙና አያስፈልገውም ለብ ባለ ውሃ ብቻ ብትጣጠቡት እጅግ በጣም ጠቃሚና በቂ ነው ነገር ግን ብልታችሁን ሽቶ ከመሰል አንዳንድ ኬሚካሎች እና በሳሙና ሽታ ባላቸው ሳሙና የምታጸዱ ከሆነ የብልታችሁን እጅግ በጣም ጥሩ ባክቴሪያዎችን ያስወግድባቸዋል ያም ወደ ድርቀት ሊመራ ይችላል ቫጃናል ድራይነስ የምንለው ወይም ደግሞ የሴት ልጅ ብልት የመድረቅ ችግርን ያስከትልባቸዋል ብልታችሁ የሚደርቅ ከሆነ ደግሞ በቀላሉ ለኢንፌክሽን ተጋላጭ ይሆናል ኢንፌክሽን ከተከሰተ ደግሞ ብልታችሁ በቀላሉ ፈሳሾችን በከፍተኛ ሁኔታ ጥሩ ጠረን ያሌላቸውን ፈሳሽ ወይም ደግሞ መጥፎ ጠረን ያላቸውን ፈሳሽ በከፍተኛ ሁኔታ ያመነጫል የሴት ብልት ጠረን በቀላሉ ይከሰትባቸዋል ስለዚህ በተቻለ መጠን ብልታችሁን በምታጸዱበት ጊዜ አንዳንድ ሽታ ያላቸውን ነገሮች ከመጠቀም መቆጠብ አለባችሁ ደችን ማስወገድ መቻል ይጠበቅባቸዋል እንዲሁም ደግሞ እንደ ሽቶና ዶሎራንት ያሉ ነገሮችን በዛ አካባቢ ላይ ከመተግበር መቆጠብ ይጠበቅባቸዋል ይህ የሴት ልጅ ተፈጥራዊ የፒኤች ሌቭልን ይጎዳል ስለዚህም ከፍተኛ ችግርን ያስከትልባቸዋል አራተኛ ደግሞ በየቀኑ የውስጥ ሱሪዎችን አዘውትሮ መቀየር ሲቆሽሽ ወይም ሲያለባችሁ በተደጋጋሚ የውስጥ ሱሬ ወይም ደግሞ ፓንታችሁን መቀየር ይጠበቅባቸዋል በተደጋጋሚ እንግዲህ ወይም ደግሞ ቶሎ ቶሎ እነዚህን ነገሮች መቀየር ራሳችሁን ለመጠበቅ እንዲሁም ደግሞ አንዳንድ ፈሳሾችን ለመከላከል ይረዳቸዋል ማለት ነው በተደጋጋሚ ወይም ደግሞ ለረጅም ጊዜ የውስጥ ሱሪያችሁን የማትቀይሩ ከሆነ አንዳንድ ከማፀናችሁ ወይም ከብልታችሁ የሚወጣው ፈሳሽ ኢንፌክሽንን ሊፈጥር ይችላል የሴት ብልት ተፈጥሯዊ የሆነ ፈሳሽ አለው ነገር ግን ያ ፈሳሽ ቶሎ ከአካባቢው ካልተወገደና እዛው በአካባቢው ላይ የሚቀመጥና ለረጅም ሰዓታት የሚቆይ ከሆነ ወደ ኢንፌክሽን ወይም ደግሞ ወደ መጥፎ ሽታ ሊመራ ይችላል ስለዚህ በየጊዜው ወይም ደግሞ ቶሎ ቶሎ የውስጥ ሱሪያችሁን ወይም ደግሞ ፓንታችን መቀየር ይህንን ችግር ለመከላከል ይረዳቸዋል። ስለዚህ ምንጊዜም ይህንን መተግበር ይጠበቅባቸዋል አምስተኛ ደግሞ ግብረስጋ ግንኙነት ካረጋችሁ በኋላ የሴት ብልትን ማጽዳት ይጠበቅባቸዋል አንዳንድ ሴቶች የግብረስጋ ግንኙነት ከፈጸሙ በኋላ ወዲያውኑ በሴት ብልት ውስጥ ኃይለኛ ሽታን ያስተውላሉ ይህ ደግሞ የወንድ ፈሳሽ ከሴት ብልት ፈሳሽ ጋር ያለው መስተጋብር ውጤት ሊሆን ይችላል እናም የሴት ብልት ቅባቶች በሴት ብልት ፒኤች ላይም ተጽዕኖ ያሳድራሉ ስለዚህ ከግንኙነት በኋላ ቶሎ ብልትን ማጽዳት ይጠበቅባቸዋል ምክንያቱም የወንዴዘር ፈሳሽ ራሱ ከወንዴዘር አካል ውስጥ ከወጣ በኋላ ጥቂት ከቆየ በኋላ መጥፎ ሽታ ወይም ደግሞ መጥፎ ጠረን ያስከትላል ማለት ነው ይህ ደግሞ ከሴት ልጅ ተፈጥሯዊ ቅባት ወይም ደግሞ ፈሳሽ ጋር አንድ ላይ በሚዋድበት ጊዜ የተለየ መጥፎ ጠረንን ሊያስከትል ይችላል ስለዚህ ግንኙነት ካረጋችሁ በኋላ ቶሎ ይህንን ማስወገድ መቻል አለባችሁ በተጨማሪም ግንኙነት ካረጋችሁ በኋላ ከወንዱም ኢንፌክሽን ወደ እናንተ ሊተላለፍ ስለሚችል አንድ በግንኙነት ጊዜ ጥንቃቄ የተሞላ ግንኙነት ማድረግ አለባችሁ እንዲሁም ምንጊዜም ንጹና ጽዱ መሆን ይጠበቅባችኋል ማለት ነው ታዲያ ንጹና ጽዱ መሆን ማለት ራሳችሁን ወይም ደግሞ ማህፀናችሁን በሳሙና ማጠብ ማለት አደለም ለብ ባለ ውሃ እንዲሁም ደግሞ በኖርማል ተፈጥሯዊ ውሃ መታጠብ ራሱ ራሳችሁን እንድታጸዱ በከፍተኛ ሁኔታ ይረዳችኋል ስድስተኛ ደግሞ ማድረግ ያለባችሁ መፍትሄ በፕሮባዮቲክስ የበለጸጉ ምግቦችን መመገብ ይጠበቅባቸዋል በፕሮቢዮቲክስ ወይም ደግሞ ጥሩ ባክቴሪያ በምንላቸው የበለጸጉ እንደ እርጎ እና ሌሎች በርካታ የዳቦ ምግቦች ያሉ ምግቦች በሰውነት ውስጥ ያሉ ባክቴሪያዎችን ሚዛን ለመጠበቅ ይረዳሉ መጥፎ ሽታ ያላቸው ኢንፌክሽኖችን እና እብጠትን በተለይም የእርሾ ወይም ደግሞ ይስት ኢንፌክሽንን በከፍተኛ ሁኔታ ይቀንሳሉ ስለዚህ አመጋገብ ከባድ ወይም ደግሞ ትልቅ አስተዋጽኦ እንዳለው እንድትረዱ ይህ ይጠቁማችኋል ማለት ነው ስለዚህ በፕሮቢዮቲክስ የበለጸቡ ምግቦችን መመገብ አንዳንድ መጥፎ የሴት ብልት ጠረን ወይም ደግሞ ሽታን እንድትከላከሉ ይረዳችኋል ሰባተኛ ደግሞ ማድረግ ያለባችሁ ነገር የሰውነታችሁን እርጥበት ማቆየት መቻል አለባችሁ እርጥበትን ማቆየት በቂ ውሃ የመጠቀም ተግባር ነው በተደጋጋሚ ውሃ በምትጠቀሙበት ጊዜ ወይም ደግሞ በምትጠጡበት ጊዜ ሰውነታችሁ እርጥበታማ ይሆናል ወይም ደግሞ ለስላሳ ወይም እርጥበትን ያመነጫል ማለት ነው ይህም የሴት ብልት ጤናን ለማሻሻል እና የብልታችሁን ደስ የማይል ሽታዎችን ከሰውነት ያስወግድላቸዋል ሰውነታችሁ እርጥብ በሆነ ጊዜ የሴት ልጅ ብልት ራሱን በራሱ የሚያጸዳ ድንቅ ፍጥረት ነው ብያቸዋለሁ ይህንን ተግባር እንዲያከናውን በከፍተኛ ሁኔታ ይረደዋል ስለዚህ ሰውነታችሁ በቂ እርጥበት ማግኘቱ ወይም ደግሞ በቂ ውሃ ወይም ማንኛውንም ፈሳሽ በበቂ ሁኔታ መውሰዳችሁን ማረጋገጥ ይጠበቅባቸዋል ይህ እጅግ በጣም ጠቃሚ መሆኑን ማስተዋል አለባችሁ የመጨረሻው የምናየው መፍትሄ ደግሞ በሴት ብልት ውጫዊ ክፍልን ከማጽዳት መቆጠብ ነው ውጫዊ ሳይሆን ውስጣዊ ክፍሉን የሴት ብልታችሁን አንዳንድ ሴቶች የሴት ብልታቸውን ውስጣዊ ክፍላቸውን ያጸዱታል ማለት ነው ይህ እንግዲህ እጅግ በጣም ከባድ ችግር ነው የሴት ብልት ውስጣዊ ክፍል እንግ ብልት ራሱን በራሱ ያጸዳል ብያቸዋለው ይህ የሴት ልጅ ብልት ድንቅ የተፈጥሮ ብቃት ወይም ደግሞ ስራው ነው ስለዚህ አንዳንድ ሴቶች የሴት ብልት ውስጣዊ ክፍልን ለማጽዳት ይሞክራሉ ይህ እጅግ በጣም ጎጂ እንደሆ እንደሆነ ማሰብ አለባችሁ አንዳንድ ጥናቶች እንደሚያሳዩት የሴቷ ብልት በጊዜ ሂደት ራሱን ማጽዳት ይችላል ብልታችሁን ለማጽዳት የተለያዩ ንጥረ ነገሮችን መጠቀም ለሴት ብልት ጠረን የመጋለጥ እድልን ይጨምራል ምክንያቱም ቫዣናል ድሬነስን ያስከትላል ጥሩ ባክቴሪያዎችን እንዲሟጠጥ ወይም ደግሞ ደረቅነት እንዲከሰት ያደርጋል ደረቅነት ከተከሰተ ደግሞ በቀላሉ በኢንፌክሽን ልትጠቁ ትችላላችሁ ይህ ሁላ ተያይዞ ኢንፌክሽን ተከሰተ ማለት ደግሞ የሴት ልጅ ተፈጥሯዊ የሆነ ቃናውን ወይም ደግሞ ሽታውን ያጣል መጥፎ ሽታ በቀላሉ ይከሰትባችኋል ማለት ነው ስለዚህ ይህንን ምንጊዜም ማሰብ መቻል ይጠበቅባችኋል የሴት ልጅ ብልት ውስጣዊ ክፍሉን ከማጽዳት መቆጠብ አለባችሁ ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር እንደተማራችሁበትና ጥሩ ምክር እንዳገኛችሁበት ተስፋ አረጋለሁኝ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ በቅንነት ላይክና ሼር እያደረጋችሁ ሌሎችንም አስተምሩ ስልባ ክብሮ ተጠይቃችኋለው በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻር መልካም ጊዜ መልካም ቆይታ ቻው